ፍላት አርት ዶም ያለው ፍላት አርት ግራቪቲ የሚባል ነገር የለም። ግራቪቲ ኢዝ ጀስት ዌት። ግራቪቲ ማለት ምክንያቱ ለምንድን ነው ኤግዚስት የሚያደርገው? ሲሙሌትድ ሪያሊቲ ነው። ከፕላኔት ሳተርን ሪንጎቹ ላይ ኮምፒውተርስ አሉ፣ ይህንን ሪያሊቲ ክሬት የሚያደርግ ስፒሪቹዋል ዓለም ላይ በናቹራል ሎ ብትሄድ ራሱ በዩኒቨርስ ሎ ዴር ኢዝ ኖ ሎ ኦፍ ግራቪቲ የለም። ቢካዝ አስትራል ፕሮጀክሽን ኢዝ ኤቪደንት ገባ። ይሄንን ነገር ግራቪቲ አለመኖሩ አስትራል ፕሮጀክሽን ፕሩቭ አድርጎታል። ኢት ኢዝ ጀስት ቢካዝ ኦፍ አወር ፋይቭ ሴንሰስ እና ይሄ ፈርማመንት ኦልሬዲ ኢንክሎዝድ ስለሆነ ይሄ የሜትሪክስ ሪያሊቲ ኦር ታይም ቢያቆም የታይም ቴትራግራማታን የሚባል ኮምፒውተር አለ። እሱ ነው ይሄን ሲሙሌት የሚያደርገው። የታይም ማሽኑ ከቆመ ግራቪቲ የለም፣ ፍሪ ፎል ነው ኤቭሪቲንግ። አይ ሚን ፍሪ ፎል አልኩኝ፣ ፍሪሊ ፍላይ ማድረግ ትችላለህ። ቴሌፖርቴሽን ኢዝ ፖሲብል፣ ከቦታ ቦታ መንቀሳቀስ ትችላለህ። ዓለም ፍላት ናት። በዚህ አጋጣሚ መጽሐፍ ቅዱሳችሁ በትክክል ካነበባችሁ 17 18 ቨርሶች ዓለም ፍላት እንደሆነች ተናገር። ሰማይና ምድርን እግዚአብሔር ፈጣሪ ሰማይና ምድርን ዘረጋ ነው የሚለው። ምድርን አድቦለቦላት አበጃት አይደለም መጽሐፉ ራሱ የሚለው። ሰማይን ዘረጋ ምድርንም ዘረጋ ይላል። ከዛ ደግሞ ከለላቸው ይላል። አሜን። ቨርሶቹን አላስታውስም፣ ባይብል አልያዝኩም።